ሰላም ያገር ልጆች፣ እንዴት ከረማችሁ? ሰላም ናችሁ ወይ? ያው ሪታ ኢሉ ነኝ። እንደተለመደው ዛሬ መጥቻለሁ። ያው በብዙዎቻችሁ ጥያቄ መሰረት ነው ዛሬ የመጣሁት። ሪታዬ፣ ለምንድን ነው የልጆች የጸጉር ነገሮችን መስራት ያቆምሽው ብላችሁኛል። እኔ ቢዚ ስለነበርኩ ነው ያቆምኩት። ያው ደግሞ ብዙም ያልተመቹኝ ነገሮች ስላሉ ነው ያቆምኩት የልጆችን መስራት፣ በጸጉር ዙሪያ በአጠቃላይ መስራት ማለት ነው። ግን ብዙዎቻችሁ የጠይቃችሁኝ ነው፣ ወላጆች፣ እንደዚህ የምታውቁኝ ሰዎች ኮንቲኒ አድርጊው፣ ቀጥ እባክሽን ቃልዬ፣ በጣም ጥሩ ነገር ነው የምታስተምሪን፣ ከአንቺ የምናገኘውን በጣም መልካም ነገር ነው እና እባክሽን ቀጥ ብላችሁኛል። እስኪ ለመምጣት እሞክራለሁ፣ ሙሉ በሙሉ ቃሉ አልገባም ማለት ነው። ግን ያው ዛሬ ብዙ ወላጆች እየጠይቃችሁኝ ስለሆነ ማለት ነው የመጣሁት የሆት ኦይል ትሪትመንት ስፔሻሊ ለልጆች ከዚህ ከፊት ለፊት የምትመለከቷቸውን ዘይቶች ይዤላችሁ መጥቻለሁ ማለት ነው። አንደኛ ጆጆባ ዘይት ነው፣ ለህፃናት የሚሆን ጆጆባ ዘይት፣ የግሬፕ ሲድ ኦይል ወይም ደግሞ የወይን ዘይት፣ ሶስተኛ ደግሞ ስዊት አልመንድ ዘይት እና አቮካዶ ዘይት ነው እዚህ ጋር ይዤላችሁ የመጣሁት። እነዚህ ዘይቶች ለልጆች በሆት ኦይል ትሪትመንት መልክ ብትጠቀሟቸው በጣም ምርጥ ዘይቶች ናቸው። በጣም ለየብቻቸው ራሶ ባዶ ባዶ አድርጋችሁ በአንድ አንድ ንጥል ብትጠቀሟቸውም ለጸጉራቸው በጣም ጠቃሚ ነገሮች ናቸው እና ብትጠቀሟቸው በጣም ደስ ይለኛል። ስፔሻሊ አሁን ብዙዎቻችሁ የምጠይቁኝ ከአንድ ዓመት የበለጡ እድሜ ያላቸው ብላችሁኛል። ከአንድ ዓመት ለበለጡ ህጻናቶች በ15 ቀን አንዴም ቢሆን ከቅቤ ይቀጥለን። ቅቤ ካገኛችሁ ቅቤ በጣም በጣም በቃ ከምላችሁ በላይ ቅቤ ጠቃሚ ነገር ነው ለልጆች። ንጹህ ቅቤ ካገኛችሁ ወይ ደግሞ እንደዚህ አውሮፓም አሜሪካ የምንኖር ሰዎች የምንሰራቸው ቅቤዎች የሉም፣ በዚህ በደብል ክሬም አድርገን እነሱን ብትጠቀሙ በጣም እኔ ቤስት አድቫይስ ብዬ መክራችኋለሁ ማለት ነው። እነዚህ በጣም ጥሩ ዘይቶች ናቸው ማለት ነው። ከአንድ ዓመት ጀምራችሁ እስከ 4 ዓመት ላሉ ማለት ነው። 4 ዓመት ካለፋቸው ደግሞ በዚህ ጋር በተጨማሪ አድርጋችሁ ልብ በሉ፣ እነዚህን ከአንድ ዓመት ጀምረን እስከ 4 ዓመት ብንጠቀማቸው እነዚህን ዘይቶች በ15 ቀን አንዴ፣ በ3 ሳምንት አንዴ እያቀላቀልን ጸጉራቸው ልናጥባቸው ስንል ቀብተናቸው ለአንድ ሰዓት ወይ ለ30 ደቂቃ ቆይተን ብናጥባቸው በስሱ በስሱ እያቀላቀልን ማለት ነው። ከዚህ ደግሞ አሁን ኤሊያና የኔ ልጄ የመጨረሻዋ ልጄ 4 ዓመቷ ነው ታውቃላችሁ መቼም፣ እና ለእሷ ነው ዛሬ ብሰራላት ሆት ኦይል ትሪትመንት ማለት ነው። እኔ የምጨምርበት አሁን እዚህ ላይ ለ4 ዓመት ላለፋቸው ደግሞ ኤክስትራ ቨርጂን ኦሊቫ ኦይል እና ካስተር ዘይት ጨምርበታለሁ። እንዲሁም ደግሞ ካላችሁ ሲሳም ዘይት ጨምሩበት ማለት ነው። እናንተ ራሱ እንደዚህ ይሄ ኦሊቫ በኦሊቫ ኦይሉ ደግሞ ተጨማሪ ነገር የምንጨምር የምትሉ ከሆነ ኮኮናትም መጨመር ትችላላችሁ። እንደ ግን እንደ ቆዳቸው ኮኮናት ዘይት የማይስማማቸው ህጻናቶች አሉና ኮኮናት ዘይት ለማይስማማቸው ከሆነ ባትጠቀሙላቸው እኔ እመክራለሁ። እና እነዚህ ቀለል ቀለል ያሉ ዘይቶች ናቸው። ያው ካስተር ዘይት እና ኮኮናት ዘይት፣ ኦሊቫ ኦይል በጣም ከባድ የሚባሉ ዘይቶች ስለሆኑ ማለት ነው። እኔ ግን ለዛሬ አሁን ኤክስትራ ቨርጂን ኦሊቫ ኦይል፣ ካስተር ዘይት እና ሲሳም ዘይት እጠቀምላቸዋለሁ ማለት ነው። እነዚህን ሁለቱን አውጥታችሁ ራሱ ለልጆች በምሰሩበት ሰዓት ላይ ከእነዚህ ውስጥ የሌላችሁ ዘይት ካለ ለምሳሌ አሁን አቮካዶ እና ይሄ ሲሳም ዘይትን አንድ ላይ አድርጋችሁ አቀላቅላችሁ ጸጉራቸውን በምታጥባቸው ሰዓት ላይ መቀባት ትችላላችሁ ሁለቱን። ይሄ ደግሞ ከሌላችሁ ደግሞ ይሄ ስዊት አልመንድ ዘይት በጣም ጠቃሚ ዘይት ነው ለልጆች ጸጉር እና ሞ ብትጠቀሙት መክራችሁ አድቫይስ ማድረጋችሁ ስዊት አልመንድ ዘይትን ተጠቀሙ። ስፔሻሊ 6 ወር ካለፋቸው ልጆቻችሁ ስዊት አልመንድ ዘይትን ጀምሩላቸው ለጸጉራቸው። ሆሆባ ዘይት ደግሞ ይሄንን ብትጀምሩላቸው በጣም ቆንጆ ነው። ስዊት አልመንድ ዘይትን እና ሆሆባን ዘይት አንድ ላይ አቀላቅላችሁ ብትጠቀሙ አድቫይስ ትሰጣለሁኝ። እዚህ ጋር ደግሞ ግሬፕ ሲድ አለ። ግሬፕ ሲድ እና አቮካዶንም እንደዚሁ አቀላቅላችሁ ብትጠቀሙላቸው ቤስት አድቫይስ ብዬላችኋለሁ። በአጠቃላይ እዚህ ጋር ያሉትን ጸጉራቸው ላይ እድገት የማታዩባቸው ከሆነ እያቀላቀላችሁ ሞክሩላቸው፣ እንደ ሆት ኦይል ትሪትመንት ያደረጋችሁ ማለት ነው። በሚቀጥለው ቪዲዮ ደግሞ ሲንግል ሲንግሉ ነው ምን አይነት ቅባቶች እንጠቀምላቸው የሚለውን ቪዲዮች ደግሞ ይዤላችሁ እመጣለሁ፣ እንደ እግዚአብሔር ፍቃድ ማለት ነው። አሁን እንዴት አድርጌ እንደማቀላቀለው አሳያችኋለሁ። አመሰግናለሁ። ወደ ዘይት ማቀላቀል ሂደት ይሄዳለሁ ማለት ነው። መጀመሪያ 1 ማንኪያ ኦሊቫ ኦይል አደርጋለሁ፣ ወይ ደግሞ ዘይት ዘይቱን የሚባለው ማለት ነው። ከድናለሁ። ስዊት አልመንድ ዘይት እንደዚሁ 1 ማንኪያ አደርጋለሁ፣ 1 የሻይ ማንኪያ ማለት ነው። ሆሆባ ዘይት ወይም ጆጆባ ይላል እዚህ ጋር፣ ግን ሆሆባ ነው ሲነበብ የሚባለው። ሆሆባ ዘይት እንደዚሁ 1 ማንኪያ አደርጋለሁ። በአጠቃላይ እዚህ ጋር ካሉት ዘይቶች ውስጥ አንዳንድ ማንኪያ አደርጋለሁ ማለት ነው። ከሁሉም ዘይቶች በአንድ አይነት መለኪያችን አንድ አይነት ይሁን፣ እሺ? አንድ አይነት መለኪያ ይሁን መለኪያችን። ይህንንም እንደዛ 1 ማንኪያ አደርጋለሁ። የሰሊጥ ዘይቱንም እንደዚሁ 1 ማንኪያ አደርጋለሁ፣ እንደምትመለከቱት ማለት ነው።
ግን እዚህ ጋር ካስተር ዘይት አሁን እዚህ ጋር እንድትመለከት የምፈልገው ነገር ካስተር ዘይት በምንጠቀምበት ሳላይ ለልጆች ከሆነ ሆቴል ትሪትመንቱ ግማሽ ማንኪያ ካስተር ዘይት ነው የምናደርገው። አሁን ከሁሉም ዘይቶች እንዳያችሁት አንዳንድ ማንኪያ ነው አይደል ያደረግነው፣ ካስተር ዘይት ግን ግማሽ ማንኪያ በቂያችን ናት። እንደዚህ እናደርጋለን። ከዛ እኔ ብዙ አይነት ቪዲዮዎች ሳይ ሮንግ ነገር አለው እና ሁሉ ጊዜ የምናገራለሁ። ያው እንግዲህ የምታዳምጡኝ አዳምጡኝ፣ ደስ ይለኛል ብታዳምጡኝ። እነዚህ ሆት ኦይል ትሪትመንት በምትሰሩበት ሰዓት ላይ እባካችሁ ማይክሮዌቭ አትጠቀሙ። ለልጆቻችሁ ስፔሻሊ ደግሞ ለህፃናት የምንሰራው ነገሮች ላይ ማይክሮዌቭ ባንጠቀም እኔ በበኩሌ የሚመስለኝን አስተያየት ለመስጠት ማለት ነው በጣም እመክራችኋለሁ። ወደሚቀጥለው ፕሮሰስ እንሄዳለን ማለት ነው። ውሃ ላይ አድርገን አሳያችኋለሁ ማለት ቲንክ ዩ። ሁል ጊዜ እንደማሳያችሁ በእንደዚህ በሳህን ላይ ሙቅ ውሃ አድርገን ትንሽ ሞቅ እንዲል እናደርጓለን ማለት ነው። እቃ ካለን በእቃ ላይ መገልበጥ፣ እቃ ከሌለን ደግሞ በዚሁ ላይ እንዳለ ፀጉራቸውን ስርስሩን መቀባት ማለት ነው። እንደዚህ ባዶ እቃ ካለን ግን ባዶ እቃ ላይ መገልበጥ ለማስቀመጥም እንዲመቸም ማለት ነው። ግን እኔ ይህን እንደዚሁ እዚሁ ላይ እንዳለ ለአንድ ጊዜ የሚሆን አዘጋጅተን ፀጉራቸው ላይ አድርገንላቸው በሚቀጥለው ደግሞ ሌላ ብናቀላቅል ነው ቤስት አድቫይስ ብዬ የሚመርጠው ማለት ነው። ለምን በሚቀላቀልበት ሰዓት ላይ በጣም ምናልባት ሳንጠቀመው ረጅም ጊዜ ከቆየን ጥሩ ላይሆን ስለሚችል ማለት ነው። እንደዛ አላችኋለሁ። ፀጉሯ ላይ ይቀባ ደግሞ አሳያችኋለሁ። ቴንክ ዩ። ውሃ አለው እዚህ ጋር ውሃ እያተፈተፍኩበት ውሃ እያተፈተፋችሁ ለማሳየት ያህል ነው እንጂ ማሳያችሁ እሻፍ ላይ ነው ሚለ ነው ግን ውሃ እናደርግበታለን። ደረቅ እንዳይሆን ማለት ነው፣ በደረቁ እንዳይሆን እንደዚህ አድርገን ውሃ እናደርግበታለን። ጫፍ እንዳይ ማለት ነው። ዘይቱን እንደዚህ ያደረግኩኝ ጫፉ ድረስ እቀባለሁ ማለት ነው። ጸጉሯን እንደዚህ አድርጌ አረጓለሁ ማለት ነው። ቀብቼ ደግሞ ተነሽላለሁ። እንደዚህ አድርጌ ቀብቻታለሁ ማለት ነው። ጸጉሯን ዛሬውን እንደዚህ አቀብቻለሁ ማለት ነው። በደንብ አድርጌ አመሰግናለሁ። ያው የኤሊያና ጸጉር አጥቤ አጨርሻለሁ እንደምትመለከቱት ከሻወር ወጥቼ ማለት ነው። ምን አደርጋለሁ መሰላችሁ? እንደዚህ እየከተልኩ ኦልሬዲ ትንሽ ድራ ይሆናል የሷ ጸጉር። ለምን የሷ ጸጉሯ ሃይፕሮስቲ ነው የኤሊያና ማለት ነው። እና ከውሃ ሲወጣ እንደዚህ ደረቅ ይሆናል ማለት ነው። ጸጉራቸው ሃይፕሮስቲ የሆኑ ሰዎች ጸጉራቸው እንደዚህ ይደርቃል፣ ቶሎ ድራ ይሆናል። ውሃ ይዝም ማለት ነው። እንደዚህ ከፍተውና ማለት ነው ትንሽዬ ውሃ ተፈክሽበታለሁ። ለምን ወዲያውኑ እንዳይደርቅብኝ ማለት ነው። ከዛ እቺን ካፕሱል እጠቀማለሁ። እንደምትመለከቱት ይሄ ካፕሱል ነው፣ ፕላሴንታ ማለት ነው። የጸጉር ፕላሴንታ እንደዚህ ናት። ቅባትነት አላት። እቺ ምን አደርጋለሁ መሰላችሁ? ጸጉሯ ላይ ስርስሩን እቀባለሁ፣ ሙሉውን ጸጉሯ ማለት ነው። ማደርግላት ለኤሊያና ጸጉር ሲሆን ማለት ነው። ፍጭጭ አድርጌ አወጣለሁ ማለት ነው። ግንባር አካባቢ ያለው ጨረስኳት ማለት ናት። እቺ ካፕሱላን ጸጉሯ ላይ ያደረኳት ኤሊያና ዙሪ እንደዚህ ያደረኩት ማለት ነው። ለጊዜው ማለት ነው። ስለማስይዘው ማለት ነው። ሪታ ፕሊስ የሚበናች እንደዚህ ያደርጓል ማለት ነው። እንደምትመለከቱት ከዛ ከስሩ ላይ የሚስማማቸው ለልጆቻችን ቅባት ታደርጉበታላችሁ ማለት ነው። ትንሽ ቅባት ገርበታለሁ። ትንሽ ለምን ስሩ እንትን እንዳይሆን ደረቅ እንዳይሆንብን ማለት ነው። እንደዚህ አድርጌ ከዛ በእጄ ማሳጅ አደርገዋለሁ። ቅድም እንዳልኳችሁ እንደዚህ ከፍዬ አጥንቴና
ያው ፀጉሯ ሻወር ላይ እያለ በደንብ ስለተለጠረ ምን አደርጋለሁ? ከርሊንግ ክሬም፣ ትንሽ የከርሊንግ ክሬም አደርግና ቅባቶቹን ስላደረኩበት ከርሊንግ ክሬም ትንሽ አደርጋለሁ ፀጉሯ ላይ። ከዛ ትንሽዬ ውሃ አደርግበታለሁ፣ ጨምርበታለሁ ማለት ነው። ከዛ ማበጠር አበጥረዋለሁ ማለት ነው። ለምን አሁን የምፈልገው ላስይዝላት ነው የምፈልገው፣ እጃት ወጣ ስለሆነ ወደ ውጭ አበጥረዋለሁ ማለት ነው። እንደዚህ አድርጊ፣ የቀባት ጸጉሯ ላይ እንዲገባ የሚያደርግልና ጸጉሯ ሞይስቸር ይዞ እንዲቆይ ይረዳናል ማለት ነው። እንግዲህ ልጆች ስላሉ ዛሬ ትንሽ ድምፅ ይረብሻቸዋል ብዬ አስባለሁ። ሙሉን በእንደዚያ እያደረግሽላት ደግሞ እንዴት አድርጌ እንደማስይዝላት አስይዤላት ደግሞ ተመልሼ እመጣለሁ። ያው እንደምትመለከቱት እንደዚህ አድርጌ አበጥሬያለሁ ማለት ነው። በደንብ አድርጌ አበጥሬላታለሁ። ከፊት ለፊትና ከኋላ ደግሞ በእንደዚህ አይነት ማበጠሪያ ደግሞ በደንብ አድርጌ ልቅም አደርጓለሁ ማለት ነው። ከዛ ይያዝላታል ማለት ነው። አሁን አስይዝላትና ማታስተኛ ግን ይሄንን ጫፉን ትንሽ ውሃ አርጥቤ እንደዚህ ጠቅልዬ ነው ጠቅልዬላት ነው ማሳድረው ማለት ነው። ለምን ጫፉ ነገ ጠዋት ሹሩባ ስለምሰራው ለስልሶ እንዲያድርልኝ ማለት ነው። እንደዚህ ነው ማስይዘው፣ እንደዚህ አድርጌ ነው አስይዤላት ማድረው ስተኛ ማለት ነው። ግን አሁን ልንወጣ ስለሆነ እንደዚህ አድርጌ ኖርማል አያያዝ ፀጉሯን አስይዝላታለሁ ማለት ነው። እንደምትመለከቱት ለምንድን ነው ይሄንን ቪዲዮ መስራት የፈለግኩት? የኤልያናን የሄር ጆርን ያሳያችኋለሁ ማለት ነው። አሁን የፀጉሯን ቁመት እዩት፣ እዩት ምን ያህል ብዛት እንዳመጣ እናንተ ራሳችሁ በአይናችሁ እያያችሁ ወይ ከሶስት ወር ወይ ከስድስት ወር በኋላ ደግሞ ምን ያህል ለውጥ እንዳለው ትነግሩኛላችሁ ማለት ነው። እንደዚህ እያረኩኝ በሚመቸኝ ሰዓት ቪዲዮ አስገባላችኋለሁ እየቀረጽኩኝ። እንደዚህ አድርጌ አስይዟለሁ ማለት ነው። በሀገራችን በኢትዮጵያ የፀጉር ማስያዣ ማለት ነው። ማስይዝላ እንደዚህ ሆኗል። ከጀርባው ኤልያና ዙሪ እስኪ ዙሪ ምን ታለበሽ? ቻው ቻው። ያ እንደዛ አርጋችሁ አቆለብኩ እናማለን። ባይ ባይ። ቻው ባይ ባይ። አቆልብኩ ባይ ባይ። ቴንክ ዩ